አባይ ማዶ ዲናው ስር ያለው በሬ ናና ገበሬ ከማሰው ቾዝ ቾቂዮ ቺጓስ ገራገር ነው ሀገሩ እንኳን ሰው በልዙ ልክ እንደ ጅር በበጋውም በክር አስመራውም ሞልቶለት የውጥኑም ሰምሮለት ባላገሩ ገዳ ማጣፊያ የለውም በሬውን ከትሞ ካብሽ መናን የሚቀዳው ከር በመዳ ካዘበን ጸባይ ምግባረሰን ሞፈቀን በሩን ይዞ ፍቅርን አርሶ ከሰማይ አርመሰመሰ መሬቱን አርሶ ጨረሰ በበሬው ጣም አረኮ ማን የዳበሰ አርገበገበ ሰብሉን አርሶ አጠገበ ሞፈቀን በሩን አረኮ ማን የቀበረ ጓደኛው በሬ አባቱ ወንጃ ገበሬ ከትሞላት ለሀገር ዘብ እንዲቆም ለወገን እንደክ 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 ቺቺን ፖስት አደመስ ምንድነው ወደ ነው የምትሄደው ምን ልበጠብጥ ነው ወደ ነው ከሄደ አይ ኖ ወደ ፓርቲ ይርኩ ነው ፓርቲ ፓርቲ ምን አቋቁሜ ነው አቋቁሜ ኖ እንደሱ አይደለም እንትን ከጀለሶ ራሽ ከጉድኞቹ ጋር አቋቁም አንጠብሉላ አንተ ዱላ አንጣ አረኑ ኖ እንትን በርዝዴይ ፓርቲ ነው የበርዝዴይ ፓርቲ ስማችሁ በርዝዴይ ነው አይ እንትን ልደት የልደት ነው ልደት ልደት ማን ነው ጉድኛ ነው ማን ልደት ኦ እንትን የጓደኛ የልደቱ ፓርቲ ነው የልደቱ ፓርቲ ልደቱ ልደቱ ነው አቋቋሙ እና ልደቱ ጋር ነው ታስተዋውቃለህ አይደለም የጓደኛ የልደቱ ፓርቲ ነው ፓርቲ ጓደኛ ልደቱ አይደለም ፓርቲ ተላለ ዱላ ዱላ ቀብል አንተ ና አለሽልኝ አለውልሽ አዎ ባክሽ አጎቴ ለራይድ ምናም ብዬ ተቀበልኩ አንተ ዘንድሮም ከሰው ነው የምትቀበለው? ምንድን ነው ከሰው የምትቀበለው? ቀሚ ኖረ በእናትህ ሰው ቀበቃ አንተ በቀረሳ ከሰው ማለት አረ በእናትህ የሰው የሰው አበይ ነው በጣም ያስጠላል አንተ የራስህ ይሁን እሺ ምንድን ነው የራስህ የምትይኝ አንቺ አንድ ነገር የራስሽ ኖሮሽ አይደል ምን አባ የትዳር ባልደረቤ ይሁን እንዴ አግብኝ እኮ ነው ያልኩሽ ይሄ ምን አይነት ጨምላቃ ነው በእናታችሁ ይረድዛ እንዳንቱ ነኝ ነበር በአንድ ሳምንት ሶስት የተለያዩ ሴቶችን ጠይቀን ቢተብለ ነበር አረ አይደለም ናና ሳይን አና ይሁን የኔ ቤት ማለት እንዳንተ አንተባጥም ነበር ማለት ከዛ ዳርማ ፕሩፍ ገዘውና ወተር ፕሩፍ አሰረው አሁን ምንም ያንተባጥም አረ ባክና አና ሁሉም ገዝቼ አልሄድም ይሁን እቺኛ በጣም አሪፍ ቃናት ይሄን ግዛ እንዴ ሂሳቡ ለኔ ነው መከፈል እሺ ገጀው እቃውን ይዛ አሁን እቃውን ይዛ አንተ ይዛ እኛም እቃውን ይዘን እንጋ ቆይ እሄ ሰላይ ፖሊስ አንተ ካሃዲ ይሁን ተረጋጋ እንዴ ስቴኛ ፖሊስ መስላል ማነው ፖሊስ እንዴው መስሎ ነው ፖሊስ ማለት ይሄው ጫሙን ይውሩ እኮ ለምን ነው ኮፊያ ያረከ መላጣ ስለሆንኩማ ያየው መላጣ ወሸቱ ነው ፖሊስ ምን አይነት ውሸታም ነህ ግን ትልቅ ሰይጣን ነው ፖሊስ ሰላም እንዴት ናችሁ አይ ኖ በጣም ብዙዎቻችሁ ጠፍታለች ጠፍተሻል ይላችሁኝ ነው እና እንግዲህ ይሄን ቪዲዮ ለመስራት በጣም ከራሴ ጋር ስታገል ነበር ምክንያቱም ብዙ ጊዜ ሰዎች እንደዚህ ሶሻል ሚዲያ ላይ ይወጡ ሲያለቅሱ እኔም በራሴ ቤታቸው አለቅሱ እንዴ ለምን ደም ያለቅሱት እንደነበርና ዛሬ ነው የተሰማኝ እነሱ ስሜት እና ምንድነው የሆነው ትላንትና ማታ ላይ ወደ 4 ሰዓት አካባቢ ቴክስት ገባልኝ ስልኬ ላይና ወደ ቴክስቱ ምንድነው የሚለው ማላቆ ቁጥር ነው 4 ሰዓት ነው ውድ ሊዲያ የአራት ወር የዋይፋይ ውዝፍ ዳስታለብሽ መስመሩን ቆርጠናል ነው እና ኢትዮጵያውያን ማቃጭ እንትን ማለት ነው ማን ነበር እንትን አዲስ አበባ ማለት ነው እንትን አዲሱ ብር ቅድሚያኛ ጋር ነው የገባው ምንም ነገር
ይላሉ ግድ ለኪ ኢንፎርሜሽን ርቀት በተማን ሌላ ሰው ጋር ገብቶ ተገልግለውበት ምን ብለው ከጨረሱ በኋላ ነው አዲስ አበባ የገባው ማለት ነው እንዴት አወቅሽ ይሄው ኢማጂን እንዴት አርገው ቢጠቀሙበት ነው እንደዚህ ሆነው እንዴት ቢያረጉት ነው ዶክተር አብይ ነው ጉድኒ አይቶታ እኛ ገና እዚህ ሌቭል ላይ ነን ያለ ነው ማለት ነው እኛ እዚህ ላይ ነን ኢማጂን እንግዲህ እነሱ የት እንደደረሱ አብይ አይቶታል ወይ ይሄንን ነው የት ለሄዱ ነው ማማዝናሽ? አጂ ቆቀረንም ለብሽ? እንደዚህ በጣም አምሮበት የት ለሄዱ ነው? ወይ ማፍነጋ? የት አሉ የት ለሄዱ ነው? ወሽ ማፍነጋ? አረ ተው አሁን አሁን እንደዚህ ቀለዳል ተው ተው ማማዝናሽ እንዴ አንቺ ማኗ ጠፋሽ እኮ ቀመሟ ትላት ለክሶ ቤት እጄ ነበርኩኝ እኮ ከደጄ ወይኔ የነበረው ምግብ ድንች ነው ወይስ ምስር አረ ሁሉም ገራሚ ነበር ምሳ ነገ የት ነው አለ የቢኒ አባደቅ ሰዋል እውነት በጣም ያሳዝናል ገነ ኮየ ምሳ ተገኝቷል ምሳ ተገኝቷል ምሳ ምሳ ተገኝቷል ዬ ምሳ ተገኝቷል ምሳ ምሳ ተገኝቷል ዬ ቁም ነገር የለሽም ቀልድ ነሽ ሉኛል ውጪ ቁም ነገር ቲክቶክ ላይም ቁም ነገር ላይክ አብደም በያቸው ኪኪ ነገር ያቸው በቃ ነግሬዋለሁ ማለት እኔ አንተን ደሞ ነግሬዋለሁ በቃ ጭቅጭቅ በጉልበት ማበግ አላስወጣም አላስገባም ነው ያለሽ እዚህ አካባቢ ነው ያለው እንዴ ያው እና እንደውም አለ አይደለ አንቺ እዚህ ጋር ቆይ እኔ አናግረዋለሁ ማን አንተ ስማ አንተ ምንድን ነው የምታስቸግራለህ እሱ ነው እንዴ እንገር እሺ ነይ አንቺ እሺ እሺ ቻው እንዴ ደበና እሺ ወዮ ወዮ አንተ አሁን ተጋድማ ሂድና እስቲ ለግሬው ሀምቅልኝ ወይ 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 አሁንስ በኋላ ነግርሃለሁ አሁን ቶሎ በታክሲ ጥራልኝ ወይኔ ጉዴ አንተ ስልክስ ካንተ ካለ ደውላልኝ አይደል እንዴ አልኩኝ ለሞት ነው እዚሁ ይሄን ቦርኩ አይደለም በአፕ ላይ ጠራው ያለው ከች ታክሲ ይባላሉ 20% ደግሞ ቅናሽ አለ 20% ሄ ቶሎ ብለህ ጥራቼ ምን እንደ ማለት ነው ወይኔ ለካም ትለኝ ቶሎ በለው በሰላም ተቀላቀያለሁ ከች ታክሲ ከቤቴ እስከ ሆስፒታል ድረስ ተባለምች እኔ በእውነት ነው የምለው የዚህ ጉዳይ ነገር እንዲሁም ግሽግሽን ያደረገኝ እንዴ እኔ ጎልማሳ ትምህርቴን ትቼ የገባሁት ጻፊ ሆኜ እናንተ ለጠቅማለሁ እድሩን ቀን አረጋለሁ ብዬ አይደል እንዴ እንደው ብርቅ ይሄ ካንቺ ይጠበቃል ገና ለገና ድዴን ወለም ብሎኝ አልጠየቀችኝም ብለሽ ማዋጮ 50 ብር ማዋጣት እንብያልሽ ለቅሶ ሳደርሽ ቀረሽ ይሄ ከኛ ይጠበቃል እሺ የመዋጮ ጉዳይማ ይነሳ ተሁኔ ምንድነው ያደረግሽው ተሁኔ ምንድነው ያደረግሽው ኡነት እንደ ኡነት እናውራ የልጆች የትምህርት ቤት ክፍያ የወራ ስፔሻል አለብኝ አልሽ ማታ አንበርብር ስጋ ቤት ድራፍት ስጠጪ ተያያዝን አይደለም አንቺ አትደበቂ ማን ጠግቦሽ ውጪ ከኋላ አትደበቂ አው አንቺም እንደዚሁ ለቅሶ አለብኝ ብር የለኝም አልሽ ሰንዴ ማርኬት ነጠላ ስገዢ ተያያዝን በጣም ነው ማዝነው ወንዶቹ ታሽለዋል ከእናንተ ወንዶቹ ታሽለዋል አዎ እንዴ እንዴ ነው ቡና በጣም ቆንጆ ነው የኢትዮጵያ ቡና ከሁሉም ቡና አንደኛ ነው አንደኛ ነን እኔ ለሌላ ቡና አልተጠብም